ተመልካቾቻችን ከኢቲቪ አራት ማዘን ዜና ወጃዎች ጋር ሮዛ መኮንን አብሪያችሁ ቆያለሁ። መልካም ጊዜ ይሁንላችሁ። የትግራይ ወጣት ምን ቦታውና ነው ከነዚህ ጋር የሚታገለው? ተደራጅቶ በፖለቲካ ብልጽግና ማሸነፍ ይችላል የትግራይ ወጣት? በጥይት አይደለም፣ በፖለቲካ በሰላም በምርጫ። ለዚህ እኮ ነው በቡሌት ሳይሆን በባሎት ይሁን ያለው፣ በጥይት ሳይሆን በምርጫ ኮረጆ ይሁን መሸናነፍ። ወደ ቀዳሚው ዜና መራሁኝ። የህዋት የጥፋት ቡድን የማይካድራ ጭፍጨፋን በሁመራም ለመድገም ከ1000 በላይ ዜጎችን በስም ተለይተው እንደነበረ ያካባቢው ነዋሪዎች ተናገሩ። ቡድኑ የጭካኔ ተግባሩን ኡን ከማድረጉ አስቀድሞ በመከላከያ ሰራዊትና በአማራ ክልል ልዩ ኃይል ድባቅ በመታቱ የታሰበው ሴራ መክሸፉም ተገልጿል። ተስፋዬ ጫኔ ዝርዝሩን ይዞታል። ወጣት ኢየሩስ ብርሌ ትላንትን ከዛሬ የተሻለ ለማድረግ በሚል ህይወትን በሁመራ ከተማ ያደረገችባቸው እነዚያ በርካታ ዓመታት ግራ የተጋባ ስሜትን የሚያስተናግዱ እንደነበሩ ታስታውሳለች። በጥፋት ቡድኑ የህወሓት አለቆች በኩል ሰው ከሰውነት ወርዶና አጥንቱ ተቆጥሮ ክብሩ ሲገፈፍ፣ ህግ በሌለበት በህግ አምላክ ማለት ሰሚ አልባ የቁራጭ ውሃ ሲሆንም፣ ኢየሩስ ይህንን ሁሉ ሳትፈልግ በግድ ስትታዘብ ኖራለች። ገጀራና ድንጋይ ትጥቅ ታጥቀው ነበር የሚዞሩት እና እኔ የነበርኩባት ቤት አማራ ነች እና ተኩስ ሲተኮስ ወደ እሷ ቤት ነበር የሄድኩኝ። ስንሄድ ግን እዛ ቤት 3 ጊዜ ምናምን መጡብን። ከዛ እናንተ የሱዳን ሴማ አላችሁ ብለው አንድ የወልቃይት ተወላጅ ደግሞ ነበር ከኛ ጋር አብሮ፣ እኔ ስሙን አላውቀውም በይታ ነው የማውቀው። እሱን አስረው እየደበደቡ ወሰዱት። ግን ብዙ ወንድሞቻችን ግን ማይገዛ ነው ሙታ። የኢትዮጵያ ሕዝብ የጥፋት ቡድኑን የጭካኔ ብትር የሚገነዘበው ለ27 ዓመታት ብቻ መሆኑን የሚናገሩት ነዋሪዎች የቡድኑ እኩይ ተግባር በሁመራና አካባቢው ከ40 ዓመታት በላይ እድሜ ማስቆጠሩን አስረድተዋል። በእነዚህ ዓመታት ታዲያ ቁጥራቸው በውል የማይታወቁ አያሌ ዜጎች እንደ ብረት ተቀጥቅጠው እንደ ሰም ቢቀልጡም ንስሐ ከመግባት ይልቅ በሽንፈቱ አመሻሽ ላይ ጭምር ዳግማዊ ማይካድራን ሁመራ ላይ ለመድገም ዝግጅቱን አጠናቆ እንደነበር ነው የሚገለጸው። የጅምላ ጭፍጨፋ ፈጽሞ ለቀብር የተዘጋጀ ጉድጓዶችም አሉ። ያው ዞራችሁ ማየት ትችላላችሁ። በስም ዝርዝር የተገኙ አሉ። በስም ዝርዝር ይዘው ለሳምንት ያህል የተዘጋጁበት ማንም የት እንዳለ በጠቋሚ እየሄዱ እየወሰዱ የተረሸኑ አሉ። በአጋጣሚ ግን መከላከያ ቶሎ በመግባቱ ብዙ ከዚህ የበለጠ ሕይወት ሳይጠፋ ነፍስ ሳያጠፉ በቀላሉ መከላከያ የታደገው መሆኑ ነው። እዚህ ገጀራውን ተዘጋጅቶ ነበር። ከአቶ ተጠምቀ ደማየም የሚባለው ቦታ ድርጅት ነበር። እዛ ጥይት ጠመንጃ ተዘጋጅቶ ነበር እንዲታረድ ሰው ማለት ነው። እንደ ማይካድራ ያረዱት እንዲያርዱት አዘጋጅተው ነው የነበሩ። በኋላ መከላከያው ከዛ ከባናት አካባቢ የገፋ ሲሄድ ተስፋ የመቆረጥ መጣ። የጥፋት ቡድኑ ያካበተው የዘመናት የከፋፍለ ግዛው የስነ ልቦና ስሪቱ ገሃድ ወጥቶም አንዱ በአንዱ ላይ ቃታ እንዲስብ በማድረግ ርካሽ የፖለቲካ መንገድን ተግባራዊ ሲያደርግ መቆየቱንም ነው የአካባቢው ነዋሪዎች የተናገሩት። ዘር የማጽዳት ተግባር ለመፈጸም ነው ምለው እና እሱ ነው አይደለም አሁን የፖለቲካ ተሳትፎም የሌላቸው ያላቸውም ብለው እነሱ ያሰቡት መዝግበው የያዙ ሁሉ ከእነሱ ጋር በባንዳነት እያገለገሉ የነበሩ በስተመጨረሻው ገለዋቸው ነው የሄዱት። ይሄ ማለት አይፈልጉትም ሰው። እኛ ምን ሞታለን ይገሉ ነው ብለን በጣም እንፈራ ነበር። ግን መከላከያ ሰራዊት ያው ለዚህ አድርሶናል። በህይወት ቆይተናል እኛ ማለት ነው። ብዙ ወንድሞቻችን ግን ሞተዋል። ከምር አሁን ላይ የሁመራ ከተማና አካባቢው በሀገር መከላከያ ሰራዊትና በአማራ ክልል ልዩ ኃይል ቁጥጥር ስር ከዋለ በኋላ አካባቢው ወደ ቀደመ መደበኛ ሰላማዊ እንቅስቃሴው በመመለስ ላይ ይገኛል። በርካታ ማህበራዊ አገልግሎት ሰጪ ተቋማትም አገልግሎታቸውን ለማህበረሰቡ በማቅረብ ላይ ናቸው። ህብረተሰቡ በጋራ የሚጠቀምባቸው እዚህ አካባቢ መብራት ካለመኖሩ ጋር ተያይዞ ወፍጮ የለም። ስለዚህ ለምሳሌ በነዳጅ የሚሰሩ ወፍጮዎችን የማሰራት፣ በጀነሬተር ወፍጮ አገልግሎት እንዲሰጡ የማድረግ ስራ እየሰራን ያለንበት ሁኔታ አለ። እዛ ባለፈ ማህበራዊ አገልግሎት ውሃ ተቋርጦ ነበር። ይህ ውሃ እንዲጀምር ህብረተሰቡ፣ በከተማ የሚኖረው ህብረተሰብ ውሃ እንዲያገኝ የማድረግ፣ የጤና ተቋማት አገልግሎታቸውን እንዲጀምሩ የማድረግ እዚህ ሆስፒታል አለ፣ ጤና ጣቢያ አለ። እነዚህ የጤና ተቋማት
አገልግሎት እንዲሰጡና ተጠቃሚ ህብረተሰብ ይሄድ አገልግሎቱን እንዲያገኝ ለማድረግ የቻልንበት ሁኔታ ነው ያለ። ለኢቲቪ ዜና ተስፋይ ጫኒ ነኝ ሁመራ። የጁንታው የጥፋት ኃይል የክህደት ተግባር በመፈጸም ይዟቸው የነበረውን የጦር መሳሪያ ማከማቻ ዲፖዎችን የመከላከያ ሰራዊት መልሶ መቆጣጠሩ ተገለጸ። በጦር መሳሪያ ማከማቻ ዲፖዎች ከባድ ጥፋት ሊያደርሱ የሚችሉ የታንኮችና የመድፍ ተተኳሽ መሳሪያዎች ይገኙበታል። ሪፖርተራችን ኮሰም ብርሃኑ መረጃውን ልኳል። ይመራ ደም ያቀርባል። የካሃዲው የህዋት የጥፋት ኃይል እግሪያው ጭኝ ብሎ ሲሸሽ ጀግናው የመከላከያ ሰራዊት ደግሞ በመቀላ አካባቢ የሚገኙ የጦር መሳሪያ ማከማቻ ዲፖዎችን በእጁ አስገብቷል። የጥፋት ኃይሉ ያልተጠበቀ የክህደት ተግባርን በሰሜን እዝ ላይ በመፈጸም ይዟቸው የነበረውን ከቀላል እስከ ከባድ የጦር መሳሪያዎችን ከነ ማከማቻዎቻቸው ሀገር ወዳዱ የመከላከያ ሰራዊት በልህና ቁጭት ባደረገው ተጋድሎ ማስመለስ ችሏል። ከቁጥር 1 እስከ ቁጥር 41 ግራውንድ አለ ክላስ። በዚህ ሁሉም ተተኳሽ አለበት። የራሱ ከትልቁ ከ155 እስከ ታች እስከ ክላሽ ድረስ ማለት ነው። ይሄ ነው አጠቃላይ በእነዚህ ስቶሮች የሚገኘው። ይሄ አሁን የምናየው T72 ከፍተኛ ፈንጅ አዲስ የታጠቅነው በዘመናዊ መልክ የታጠቅነው የሱ ተተኳሽ ነው ማለት ነው። ይሄ T72 ነው። ሌላው ይሄ የእጅ ቦምብ ነው። የተለያዩ ቦምቦች በጭስ መል የጭስ ቦምብ የኤፍ1 ቦምብ የምንለው አጠቃላይ የሱ ነው። ያው በዚህ አጠቃላይ በዚህ ግንባር ያለም እንደ መከላከያም ተቀምጦ የነበረ እንትን ነው። ከዚህች 10% አላወጣላት። ያው እንግዲህ ወሬና ፍላጎት ሌላ ነው፣ ልብ ሌላ ነው። እዚህ ቦታ ለብዙ ጊዜ ዋጋበታለ ብሎ ያስተካከለው ምሽግም ቀዶ የነበረ ነው ግን ያው ልብ ስለለለ ግማሽ ሰዓት አልተዋጋበትም። ከዚህ ቦታ ይሄ ሁሉ ተተኳሽ ዞ ማለት ከዚህ በተጨማሪም ከፍተኛ ኪሳራ ሊያስከትሉ የሚችሉና በቅርብ ጊዜያት ጭምር ወደ ሀገር የገቡ የከባድ መሳሪያ ተተኳሾችን መከላከያ ሰራዊቱ ተቆጣጥሯቸዋል። የ155 መርፍ ቅምቡላ ይባላል ማለት ነው። አሁን አይነት የተለያየ 3 አይነት አለው። አሁን በአገራችን ላይ በጣም ከፍተኛ ከሚባሉ ትጥቆች ወይም ተተኳሽ መሳሪያ ይሄ አንዱ ነው። ከፍተኛ ረዳስ የሚመታ የሚባለው ማለት ነው። ያኛው ደግሞ በአገራችንም ላይ አጠቃላይ ብዙ ጊዜ የተጠቀምንበት ግን ቅርብ ጊዜ የመጣ ደግሞ T72 የሚባል የታንክ ጥይት ነው ማለት ነው። እሱም የተለያየ አይነት አለው። 3 አይነት ጥይት ነው ያለው። ጸረ ታንክ አለው፣ ከፍተኛ ፈንጅ አለው፣ ብረት ሰርሳሪ የሚባል የተለያዩ አይነቶች ያሉት መሆኑን ነው የምገልጸው። የህወሓት የጥፋት ኃይል የክህደት ተግባሩን በሰሜን እዝ ላይ በመፈጸም የመከላከያ ሰራዊትን የጦር መሳሪያዎቹን በእጁ የማስገባት ቅዠት የነበረው ቢሆንም እንዳሰበው ሳይሆን በሰራዊቱ ድባቅ ተመቶ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራን ተከናድቧልም ነው የተባለው። በየመንገዱ ያሉ ታንኮች፣ መድፎች ሁሉ ከአንዳንድ ዩኒቶች ያው ሳይታሰብ በድንገት ያደረገው ነገር ስለሆነ ያስገባቸው ነገሮች ነበሩ። እነዚህንም በፍጥነት በመቆጣጠር እንዲያውም ሳያወድማቸውም ጭምር ደርሰን መልሰን የቀማንባቸው እንደሆነ መያዝ አለበት ማለት ነው እንጂ እሱ ይሄ ግማሹን አውጥቷል ወስዷል እኮ። ግን የቀረውን ማውጣትም ሆነ ማውደምም ጊዜም አላገኘም አልቻለም። ራሱ እየተከበበ ስለነበረ ለማምለጥ ነው ወደኋላ ሲፈረጥጥ የነበረውና ይህን እየተከተሉ ራሱን ማጥፋት ነው። ይሄ ደግሞ የተሳካ ስራ ነው የተሰራው። በአሁኑ ወቅት የመከላከያ ሰራዊቱ የጦር መሳሪያዎችን ከነተተኳሾቻቸው ሙሉ በሙሉ በሚባል ደረጃ ተቆጣጥሯል ያሉት ብርጋዴር ጄኔራሉ ይህ ደግሞ ለኢትዮጵያውያን ትልቅ ድል ነውም ብለዋል። አንዳንዶቹ በሱ እጅ የነበሩት ሲጠቀማቸው የነበሩት ወድመዋል። ይሄ ደግሞ አስፈላጊ ስለነበረ የተመቱም ናቸው እና በአጠቃላይ በሱ በኩል ትልቅ ኪሳራ ነው የደረሰበትና ይሄ ነው እንግዲህ የኢትዮጵያ ሕዝብ እንኳን ደስ አለ ሊባል ይገባል ማለት ነው። የጁንታው ሀገርን የማፍረስና የራሱን ሴራ የማሳካት የክህደት ተግባር በኢትዮጵያውያንና በመከላከያ ሰራዊቱ ድባቅ መችነት በሽንፈት ተደምድሟል። 120 ሞርተ
ካዲዮ የተናግ ቡድን ከሰሜን እዝ ዘርፎ መቀለ ከተማ ያከማቸው የጦር መሳሪያ በቁጥጥር ስር ውሏል። ጅምሩን አጠናክሮ ለመቀጠል የሚያስችል እንቅስቃሴም በትኩረት የተከናወነ መሆኑን የተጠቀሰው ሰለሞን ጸጋዬ። ይህ የጽንፈኛው የተናግ ታጣቂ ቡድን በመቀለ ከተማ ያከማቸው እጅግ ኋላቀር የጦር መሳሪያ ነው። ይህ ታጣቂ ቡድን ከሰሜን እዝ ከዘረፋቸው የጦር መሳሪያዎች በተጨማሪ ይህንን ዘመኑን የማይመጥንና በተለምዶ ቆመ ተጠብቀኝ የሚባሉን የጦር መሳሪያ መጠቀሙ አንድም የጥፋት ቡድኑ እኩይ ዓላማን ያሳካልኛል ያለውን የጥፋት አማራጭ ሁሉ ለመጠቀም ወደ ኋላ እንደማይል፣ በሌላ በኩል ጽንፈኛው ታጣቂ ቡድን የ1960ዎቹን ግዚያትንና አሁን ያለንበትን 2013 አንድና ያው አድርጎ በማሰብ ዘመኑን የማይዋጅ ቆሞ ቀር ቡድን የመሆኑ ሁነኛ ማሳያ ነው ተብሏል። የመከላከያ ሰራዊት የጽንፈኛው የተነግ ታጣቂ ቡድን ያከማቻቸውን እነዚህን የተለያዩ የጦር መሳሪያዎች በቁጥጥር ስር መዋሉን የልዩ ዘመቻዎች ሁለተኛ ብርጌድ ሶስተኛ ሬጅመንት አዛዥ ሌተናል ኮሎኔል ሳዲቅ አህመድ ተናግረዋል። ዛሬ አሁን ያለንበት የመቀሌ ነው። እዚህ አንድ ሬጅመንት ካምፕ ነው። በዚህ አካባቢ በርከት ያሉ ጦር መሳሪያዎች አሉ። ክላሾች አሉ። በቁጥሩ በርካታ ያለ ነው። ብሬኖች አሉ። ስናይፐሮች አሉ። ይበልጥ ደግሞ ከምንም በላይ የማይታወቅ ስቶር አለ እዚህ። የስቶር መከላከያ ማቆም ቀጣሚ እዚህ ያለን አማራጮችን ጠይቀን የሚታወቅ አይደለም። በርካታ ያለ ጦር መሳሪያዎች ተከማችተው የሚገኙበት ነው። ይህ የምታዩት ትጥቅ ደግሞ እዚህ የነበረ የልዩ ኃይል ታጥቆ ነበር የትጥቅ ነው። ውጋ እያየለ ሲሄድ ወደ መቀለ እየተቃረበ ይህን ቁጥር ትጥቅ አራግፎ ነው ሻሸ እንጂ ይህ ትጥቅ ከመጋዘን የወጣ አይደለም። እያንዳንዱ ወታደር ታጥቆ ነበረ ትጥቅ ነው። በብዛት አላወጣንም። በየቤት አለ ገና ተወሰኔ ነው አወጣን እንጂ እዚያ ያለ ትጥቆች ግን በሙሉ ጦሩ አራግፎ የሄደ ጦር ነው ትጥቅ ነው። ሌተናል ኮሎኔል ሳዲቅ አህመድ በቀጣይ የጥፋት ቡድኑ ያከማቻቸውን የጦር መሳሪያ ክምችት በቁጥጥር ስር ለመዋል ይሰራል ብለዋል። ስርዓት አልበኝነት እንዳይኖር እዚያ አካባቢ ደግሞ እንደዚህ አይነት ካምቦች፣ ፖሊስ ጣቢያዎች፣ የጸጥታ ቢሮዎችን እየፈተሽ በመቀሌ ውስጥ እንደዚህ አይነት መሳሪያዎች እየለቀምን ለመንግስት ገቢ ማድረግ የሚወገድ እንዲወገድ መንግስት እንዲያደርግ ነው ዋና ተልኳችንም። ለዛ ነው ዛሬ ምዕራፋችን ጀምረን ወደዚህ የገባ ነው። አንበርካታ ኃይል ወደ ከተማ ገብቷል። ተማሳይ ነገሮች እያገኘ ነው አለን። ህብረተሰቡ ከጸጥታ ኃይሎች ጋር በመተባበር መሰል የጦር መሳሪያ ማከማቻ ቦታዎችን በመጠቆም ላይ መሆኑ ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋይ መቀሌ። አጥፊው የህወሓት ቡድን የሀገር መከላከያ ሰራዊትን ስምና ክብርን ለማጥፋት ያደረገው ተደጋጋሚ ሙከራ አለመሳካቱ ተገለጸ። ቡድኑ የሀገር መከላከያ ሰራዊት የደንብ ልብስን በመዝረፍ ለተቀጣሪዎቹ በማልበስ የመከላከያ ሰራዊትን ስም ለማጉደፍ ጥረት ቢያደርግም አላማው አለመሳካቱን በሰሜን እዝ 33ኛው ክፍለ ጦር አመራር ገልጸዋል። ከስፍራው ሪፖርተራችን ቶማስ አይሉ ላከውን ዘገባ እዩም መገስ ያቀርበዋል። የህወሓት የጥፋት ቡድን የሰሜን እዝ ላይ ጥቃት ከፈጸመ በኋላ ለጥቂት ጊዜም ቢሆን በሽሬ ጉና አካባቢ የሚገኘውን ይህንን የመከላከያ ሰራዊት ዲፖ ይዞ ነበር። ዲፖውን በስሩ ካደረገ በኋላ ቀድሞ ሲዘጋጅበት ለነበረው እኩይ ዓላማ እንደዋለው ነው በሰሜን እዝ የ33ኛ ክፍለ ጦር አመራር የሆኑት ሻለቃ ሙልጌታ ሙላ የሚገልጹት። ይሄ ቦታ የኛ ዲፖ ነው የነበረው። በወቅቱ ግን እነሱ እዚህ የነበረ የጥበቃ ኃይልን በማጥቃት ይህን ቦታ በራሳቸው በማድረግ የራሳቸውን የልዩ ኃይል ልብስ፣ የራሳቸው ማቴሪያሎች፣ የተለያዩ አልባሳት እኛንም ጨምሮ በማቀላቀል ለራሳቸው የተጠቀሙ የተለያየ በህብረተሰብ ላይ ጥቃት እያደረሱ እንዳሉ እናውቃለን። ይህ የጀግናው የመከላከያ ሰራዊት የደንብ ልብስ ለመላው የኢትዮጵያ ህዝብ የኩራት ምልክት ቢሆንም የኢትዮጵያን ጥፋት የሚመኘው የህወሓት የጥፋት ቡድን ግን ተገቢ ላልሆነ ዓላማ ውሎታል። የደንብ ልብሱን ለራሱ ተቀጣሪዎች በማልበስ የመከላከያ ሰራዊትን ስም ለማጥፋት ያደረገው ሙከራ ግን አለመሳካቱን ነው ሻለቃ ሙልጌታ የሚገልጹት። የእኛን ልብስ በማልበስ የመከላከያ ሰራዊት ኃይል በህብረተሰቡ ላይ ግፍ ፈጸመ ለማለት ራሳቸው እየፈጸሙ የእኛን ስም ለማጠልሸት እየተጠቀሙበት ይገኛሉ። የመከላከያ ሰራዊት ደግሞ ከመጀመሪያ ጀምሮ እስካሁን ድረስ የተገነባበት እሴት ህብረተሰብን የሚያጠቃ ህብረተሰብን ጸረ ዲሞክራሲ ተግባር የሚፈጽም አይደለም። የተገነባንበት እሴትም ይህን አይፈቅድም። አሁንም ህብረተሰቡ ይህን ጠንቅቆ ያውቃል። በየደረስንበት ቦታ ሁሉ ህብረተሰቡ አሁንም ከኛ ጋር ነው፣ ሙሉ ትብብር እያደረገ ነው።
አሁን ያለንበት የሽሬ ከተማ ጨምሮ ሌሎች ወደፊትም ያሉት ወደ ሐላም ተተናቸው የመጣ ነው በሙሉ አዝኗል። አስደናቂ ተጋድሎችን ሲፈጽም ቆየው ጀግናው የኢትዮጵያ መከላከያ ሰራዊት ለጥቂት ጊዜ ባት ቡድን እጅ የነበረውን ይህንን ዲፖ ብቻ ሳይሆን መላው ትግራይን ከቡድኑ ነጻ ያደረገ ይገኛል። ታዲያ የህግ ማስከበር ዘመቻው ያጥፊው ቡድን አቅመ ቢስነት ያሳየ እንደሆነ ነው ሻለቃ ሙልጌታ የገለጹት። በተጨባጭም በውጊያ ምንም አይነት የተጠነከረ ተዋጊ ኃይል የላቸው። ልዩ ኃይሉም ተገዶ የገባ መሆኑን ያረጋግጥንበት፣ ሚሊሻውም ተገዶ የገባ መሆኑን ያረጋግጥንበት፣ በየቦታው ምንም አይነት የተጠነከረ ውጊያ አካሄዱም በአብዛኛው እጅ የሰጠ ከነሱ ምንረዳው አስገድደው ሁሉም ማንኛውም ብሔር ብሔረሰብ ትግራይን ለማጥፋት እንደተነሳ ከህፃን ልጅ እስከ አዋቂ ይሄን በጭንቅላታቸው እንደሞሏቸው መረጃዋለን። ማንኛውም ብትጠይቁ ይሄ ነው። ስለዚህ አሁን ያለው እውነታና እነሱ ለህብረተሰቡ ያስጨበጡት ነገር ሰማይና መሬት ነው። ይሄን ደግሞ ከህብረተሰቡ ማረጋግጠናል። በህግ ማስከበርና በህልውና ዘመቻው ሽንፈትን እየተከናነበ የሚገኘው የህወሓት ጽንፈኛ ቡድን የመከላከያ ሰራዊቱን ስምና ክብር ለማጉደፍ ያደረጋቸው ተደጋጋሚ ሙከራዎች ከሽፈው ጀግናው የመከላከያ ሰራዊት ተልእኮውን በድል በመወጣት ለመላው የኢትዮጵያ ህዝብ ያለውን ውግንና እያስመሰከረ እንደሆነም ተመላክቷል። በየቦታው ተቆርጦ የቀሩ ያጥፊው የህወሓት ቡድን ቅጥረኞችና መሪዎች ተገቢውን ቅጣት ሳያገኙ ረፍት እንደማይኖራቸው በህግ ማስከበር ዘመቻው ላይ የተሳተፉ ያሉ የመከላከያ ሰራዊት አባላት ተናገሩ። የሰራዊቱ አባላት በካህዲው ቡድን የደረሰባቸው አረመናዊ ድርጊት ከባድ ቢሆንም ወታደሩ በህዝባዊነቱና በተለመደ ወኔው ሊደመስሳቸው እንደቻለ ተናግረዋል። ሪፖርተራችን ቶማስ አይሉ ከስፍራው ለላከልን ዘገባ ተመስገን ሽፈራው። ከወር በፊት ካህዲው የህወሓት ቡድን በአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት ከፍቶ በርካቶች እንዲጎዱና እንዲሰዉ ሰራዊቱም እንዲበተን ለማድረግ ከፍተኛ ጥቃት መሰንዘሩ ይታወሳል። የጦር አባላት ድንገተኛው ጥቃት ከፈጠረባቸው መደናገጥና አጥፊው ቡድን ያደረሰባቸውን ጉዳት ተረጋግተው እስኪመክቱ ድረስ ቡድኑ የፈጸመውን በእነርሱና በጓዶቻቸው ላይ የሆነውን በትካዜ ሆነው እንዲያስታውሳሉ። በእጅ አስሮ ከበአንገት እያረዱ የነበረው ግን እኛ ይህ እነዚህ ሰዎች ተፈልጎ ተገንቶ በህግ እንደሚቀርብ እርምጃ እንደሚወስድ ነው የሚፈልጎ እንደ ራሴ ወይም በጣም ከባድ እርምጃ የእኛ ወታደር እያረዱ እኛ ከእነሱ ጋር ብዙ ትኩረት ሰርተን ብዙ ውጣ ውረድ ወርደን እዚህ ደርሰን ዛሬ እኛ ላይ ጥቃት እንደዚህ አይነት ለማድረሱ በጣም እጅግ በጣም በጣም ማዘናለሁ። ያው በጣም ተሰቃይተን ሶስት ቀን ተሰቃይተን ያሳለፍን ወተ ዘመን መረሳ ነው። ዋስ አልጠጣ ምግብ ሳልበላ ሶስት ቀን ያህል ቆይቻለሁ እና ከዛ ላ ነው ወደ ጦርነት ገባን እና ከዛ አሸንፍን ከዛ ላ ድንበር ምናምን ሰብረን ወደዚህ መምጣት እንቻለን እስከ ሽረ ማለት ነው። ሰራዊቱ መሳሪያውን እንዲጥል ከአጥፊዎች ጋር እንዲተባበር በተለያየ መልኩ በአጥፊው ቡድን ቅጥረኞች የማግባቢያ ሙከራና ግፊት ሲደረግበት ቢቆይም ለሰንደቅ ዓላማው ክብር ሕይወቱን ሊሰጥ ቃል ያለው ሰራዊት ስለሆነ ሰራዊቶችንና ሸንጋዮችን ምላሳቸውን ባለመስማት የከፈቱትን ጦርነት ቀልብሶ የሰራዊቱ መለያ የሆነውን ድል አስመዝግቦ ዳግም ደማቅ ታሪክ አስመዘገበ። ያሚዩንዱኑ ያሴ የኒየግና ያሴ ዛፊያላን ያሴ ደቀበኑ ያሴ ዳኒሞና ያሴ በቃ ብዙዎችም እንደው እጅን ስጦ የሚል ነበረ። አንሰጠም በቃ ለዚች አገር ለሞት ነው መጣን። ስለዚህ ፈለን ነገር ወን ብለን እስካሁን ድረስ የእግዚአብሔር መስከን አሁን ድል መጣዋል። ይሄ ድል ደግሞ ይቀጥላል እንጂ ይመለሳል የሚል ሐሳብ የለም። ይሄ ለመከላከያ ለራሱ ልጅ ለሀገር ጠባቂ ያለከበረ ለማንም እንደማይራራ እናቃለን። ይረዳና ካሁን በኋላ አንላቀቅም። ኢትዮጵያ ህዝብ እንኳን ደስ አለ አሸንፈናል። መቀበሪያችን ቀብረናቸዋል። እነሱ ተቀብረዋል ተደምስተዋል። ካሁን በኋላ የሞቱ ጓዶችም እንዳልሞት ነው እንቆጥራቸውኛ። እነሱ ባሉት ወሬ በነዙትና ሲያስተላልፉት በነበረው ሰማይና ምድር ነው ያዋለን። እስካሁን ጀግኖች ይሞታሉ፣ ታሪካቸው አይሞትም። ለሀገር ነው የታረዱት። ያ ሁሉ ጉራና ያ ሁሉ እንትን ግን ከንቱ ሆኗል። አሁንም ገና ከያሉበት ገብተን ለህግ እናቀርባለን። እግርግር ሜድ ካለም እንጨርሰዋለን። የተገኘው አኩሪ ድል ነው የሚሉት የሰራዊቱ አባላት የከፈሉት መስዋዕትነት እጅግ ከፍተኛ ሊደገም የማይገባው እንደሆነ ይናገራሉ። ከውስጥ በካዲዎች ከውጭ በጥፋት ቡድኑ ቅጥረኞች ጥቃት ቢፈጸምባቸውም የሰራዊት ወኔ ግን ለድል እንዳበቃቸውና መሰል የእብሪት ስራዎች ዳግም በኢትዮጵያ ታሪክ
ሊደገሙ እንደማይገባቸው ይገልጻሉ። ጁንታው ከዚህ በኋላ የህሊናውን የውጤቱን የሰራውን ነገር የሰራውን ውጤት ያገኛል ብዬ ነው የሚገምተው። የሚሰማን ትልቅ ጀግንነት ነው፣ ትልቅ ጅብድነት ነው የሚሰማን። ነገም ቢሆን እንደዚህ አይነት የተደራጀ የሚደራጅ ነገም ሊኖር ይችላል። በፖለቲካ ባለመስማማት ማለት ወንበር የሚፈታ ነገር ነው። ግን ወደ አመጽ የሚቀየር ነገር ካለ በየትኛውም ሀገራችን አቀፍ በሆነ ነገር ላይ እንደ ሰራዊታችን መስዋዕትነት አደርገን ቢሆንም በቀላሉ እናከሽፋንን እንይዛለን፣ ሰላም እናመጣለን የሚል ሙሉ እምነት ነው ያለኝ እና የሚሰማኝ ትልቅ ሞራል ነው። ከእንግዲህ ማንም ሰው እንደዚህ ማንም አንድ ክልል ወይ አንድ ተራ ሰው የተመሰረተ ነገር ኢትዮጵያን እንደማያጠቃ ኢትዮጵያ ማለት እኛ ነን፣ እኛው ማለት ኢትዮጵያን ኢትዮጵያዊ ቡዛን እንደሆነ ሌላውም ሰው መረዳት አለበት ማለት ነው። ኢትዮጵያዊ ምን ያክል እንደሆነ ምን ያክል ኃይል እንደሆነ በትንሹ ጥንስ ተጠነስሶ ይሄን ሀገራችን ለማወደም የተነሱትን ሰዎች ለዚህ ድርጊት ሁሉ ለማድረግ የበቁትን ሰዎችን እንደዚህ በመደምሰሳችን ለዚሁ ለመቀሌ በመቆጣጠራችን ትልቅ ደስታ ይሰማኛል። በጣም ደስ ብሎኛል። አሁንም ኋላ ለቀሩት ለአንዳንድ ካሉ በደንብ አድርገን ለማደመሰስ በደንብ አድርገን ለማያዝ ዝግጁ ነን። ሰራዊቱ መክፈል የሚገባውን ዋጋና መስዋዕትነት ከፍሎ ከሞት ጋር ግብ ግብ ገጥሞ ማሸነፉ ትግራይን ሙሉ በሙሉ በሰራዊቱ ቁጥጥር ስር መሆኗ የጦርነት ሰባቂዎቹ ድባቅ መመታት በሰራዊቱ አባላት ውስጥ የፈጠረው ስሜት ኩራት ነው የምንሰማኝ። በጣም ኩራት ነው የሚሰማኝ። ለመከላከያ ሰራዊቱ አጋርነታቸውን ያሳዩትን ሁሉም ወታደሩ ያመሰግናል። አሁን በትግራይ ክልል የተጀመረው የህግ ማስከበር ዘመቻ ሙሉ በሙሉ የታሰበለትን ዓላማ አሳክቶ እንዲጠናቀቅ የጥፋት ቡድኑ ፊታውራሪዎችን ከተደበቁበት ጎሬ ፈልፍሎ መያዝና የሚገባቸውን ቅጣት መስጠት ብቻ ይቀራል። ይህንን የድል ብስራት ዜናም የኢትዮጵያ ሕዝብ በጉጉት ይጠብቃል። የትግራይ ሕዝብ ጀግንነት፣ የትግራይ ሕዝብ አገር ወዳድነት የተከበረው ምክር ቤት በትክክል እንዲገነዘበው እፈልጋለሁ። አንደኛ፣ በግጭቱ ቀን መከላከያን አትምቱ ብሎ ባንዳ ተብሎ የተመታ ትግራይ አለ። ገና ሲጀመር አትምቷቸው ብሎ ሕይወታቸውን ለማዳን ከፍተኛ ሙከራ ያደረጉ ሰዎች አሉ። ወደ ኤርትራ ከወጣው ጦር ጋር አብሬ እወጣለሁ፣ ኢትዮጵያ ስትወጋ አልቀመጥም ብሎ የወጣ ትግራይ ተወላጅ አለ። ጥፋቱን ብቻ ሳይሆን ልማቱን የማይጥሩ ነው። በሁመራ በኩል እንዴት መከላከያን ትመታላችሁ ብሎ ከመከላከያ ጋር እየተዋጋ የቆሰለ የተሰዋ ያለም ሰው አለ። የቲቪ አራት ማዕዘን ዜና ወጃችን ላይ ትገኛላችሁ ተመልካቾቻችን። አሁንም አብሮነታችሁን እየጠየቅን ነው። ባሳለፍነው ሳምንት ከአንደኛ እስከ አራተኛ ክፍል መደበኛ ትምህርት መጀመሩ ይታወቃል። የኮሮና ወረርሽኝን ለመከላከል ከሚያስችል ዝግጅት ጋር በቀጣይ አጠቃላይ ትምህርትን ለመጀመር እንደታቀደም ትምህርት ሚኒስቴር አስታውቋል። እዚህ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። የተወዳችሁ ተመልካቾቻችን፣ ተጨማሪ ማብራሪያዎችን ሊያደርሱን የትምህርት ሚኒስቴር ሚኒስትር ዴኤታ የሆኑት ሚሊዮን ማቴዎስ እዚህ ስቱዲዮችን ይገኛሉ። ከእሳቸው ጋር ቆያለሁ። ጤና ይስጥልኝ፣ እንኳን ደህና መጡ። እንግዲህ ቀደም ሲል እንዳልነው ትምህርቱ ተጀምሯል። አጀማመሩ እንደ የክልሎች የተለያየ መልኩ የሚተገበር ቢሆንም አጠቃላይ ሂደቱ ምን ይመስላል ከሚለውን ጀምር። መልካም። ያው ባለፈው ዓመት ኮሮና እንደተከሰተ በመንግስት ደረጃ ትምህርት እንዲዘጋ በመወሰኑ 26 ሚሊዮን የሚጠጉ ተማሪዎች ያው ትምህርት እንዲያቋርጡና በተለያዩ አግባቦች ትምህርት እንዲሰጥ ተደርጓል። አሁን ያን ለማስጀመር በሰፊው እንቅስቃሴ ሲደረግ ነው የቆየው። በፓርላማ ደረጃም እንዲሁም ደግሞ በመንግስት ደረጃም አቋም ተይዞ ትምህርት ማስጀመር እንደሚገባ ተግባብተን ሰፊ ስራዎችን እየሰራን ያለ ነው እና ትምህርትን ለማስጀመር ያው በኮሮና ውስጥ ሆነን ትምህርት የምናስጀምር በመሆኑ የጥንቃቄ ጉዳዮችን በሚመለከት ከጤና ጥበቃ ሚኒስቴር ጋር የእኛንም መዋቅርም የጤና ጥበቃ መዋቅርንም እስከ ታች ድረስ በጉዳዩ ላይ ግንዛቤ እንዲኖራቸው የማድረግ ስራ እንዲሁም ደግሞ በዚህ ሶስት ወር ውስጥ ወደ 74,000 የሚጠጉ ክፍሎችን የመጠገን ወይም አዲስ የመስራት ስራ በሰፊው የተሰራበትና ይሄ ትልቅ ስራ እንደሆነ ምክንያቱም በአንድ ክፍል ውስጥ ከ25 እስከ 30 ተማሪ ተቀምጦ እንዲማሩ ርቀታቸውን ጠብቆ መማር ስለሚገባቸው ጭምር ሰፊ ስራዎች ተሰርቷል። እንዲሁም ደግሞ ትምህርት ሚኒስቴር ወደ 1 ቢሊዮን የሚጠጋ ገንዘብ መድቦ 50 ሚሊዮን የሚጠጉ ማስኮችን ለተማሪዎች ለማቅረብ በሰፊው እንቅስቃሴ ሲደረግ ቆይቷል። እስካሁን ድረስ ወደ 24 ሚሊዮን የሚጠጉ ማስኮችን አቅርበናል።
በዚህም ወደ 7 ሚሊዮን ተማሪ በመአመቱ መዝግበል ለማስጀመር እንቅስቃሴ አድርገን 21 ሚሊዮን ተማሪ ተመዝግቧል። ከዚህ ውስጥ ደረጃ በደረጃ ወደ 8 ሚሊዮን የሚጠጉ ተማሪዎች አሁን ተመዝግበው ትምህርት እየተማሩ ነው የሚገኙትና 8-12 ክፍል ደግሞ ፈተናም ጭምር ባለፈው አመት ፈተና የሚፈተኑ ስለሆነ ማካካሻ ስራ ተሰርቶ ፈተናም አንዳንድ ክልሎች ላይ ጀምሯል። የተቀሩት ደግሞ 8 ክፍል ከታሳስ 1 እስከ ታሳስ መጨረሻ ባለ ጊዜ ውስጥ ተፈትኖ የሚያልቁ ነው የሚሆነውና እነዚህን በተቀናጀ መልኩ የተሰሩ ያሉ ስራዎች ናቸው። ከዚህ በተጨማሪ ከ700 ሚሊዮን ብር በላይ ደግሞ በተለያየ ምክንያት ጉዳት ለደረሰባቸው አካባቢዎች ክልሎችን የመደገፍ ስራም ጭምር ተሰርቷል። ና በዚህ መልኩ እንቅስቃሴ እየተደረገ ነው ያለው። እስካሁን ላይ ትምህርት ያልተጀመረባቸው አካባቢዎች አሉ ወይ? ካሉስ በምን መልኩ ነው እንግዲህ ባልተጀመረባቸው አካባቢዎች የታሰበው የታቀደው ነገር ምንድነው? ያው ትምህርት በሁሉም አካባቢ እንዲጀመር ለማድረግ ያው እንቅስቃሴዎች አሉ። መንግስት ግን ለማስከበር ባደረገው እንቅስቃሴ ያው ትግራይ ክልል አካባቢ ላይ ያለው ሁኔታ ሁላችንም የምናቅ ነው። ዛማ አካባቢ ትምህርት ለማስጀመር ከ700,000 በላይ ማስክ አዘጋጅተን ያለ ነው። እስከ ያን ብቻ አይደለም 50 ሚሊዮን የሚጠጋ ተጨማሪ ደግሞ ተጎዱ መስረት ለማቶችንም ለመጠገን ጭምር ይዘናል። ያን ብቻ አይደለም በአማራ ክልልም በአቆራባች አካባቢ ላይ እንዲሁ ህግ በማስከበር ስራ ላይ ተጎዱ ትምህርት ቤቶችን ለመጠገን በተለያዩ ምክንያቶችም የተጎዱ ትምህርት ቤቶችን ለመጠገንና ስራ ለማስጀመር ቅድም ያልኩትን ከማስክ አቅርቦት በተጨማሪ ከ700 ሚሊዮን ብር በላይ ድጋፍ ጭምር ማድረግ አለብን ብለን ነው እየሰራን ያለነውና እነዚህን ስራዎች በማጠናከር ያልተጀመሩባቸው አካባቢዎችንም ጭምር ለማስጀመር ጥረቶች እየተደረጉ ነው ያሉት። የትምህርት ሚኒስትር ዴኤታ ሚሊዮን ማቴዎስ ጋር ገና እናመሰግናለን ስለመጡ። አመሰግናለሁ። በትግራይ ክልል ውስጥ ከትግራይ ህጋዊ ፓርቲዎች ውጪ ከአረና፣ ከትግራይ ዲሞክራቲክ ፓርቲ፣ ከብልጽግና፣ ሌሎችም ህጋዊ ፓርቲዎች ውጪ አንድም ሰው ትግራይ እንዲያስተዳድር ፍላጎት የለን፣ አናደርግም። ለሱ ትግራይ የተከበረ ህዝብ ነው፣ ራሱን ማስተዳደር ይችላል። እንኳንም ከአፈና ነፃ ወጣን። ዜናችን ቀጥሏል። በኮሮና ቫይረስ ወረርሽኝ 32 ሚሊዮን የዓለም ህዝብ ለከፋ ድህነት ሊጋለጥ እንደሚችል የተባበሩት መንግስታት የንግድና ልማት ጉባኤ ይፋ አድርጓል። ድርጅቱ በማደግ ላይ ያሉ ሀገሮችን የ2020 ሪፖርት ይፋ እንዳደረገው የወረርሽኙ ተጽዕኖ ለመቋቋም የሀገራቱ ምርታማነት በፍጥነት ማደግ አለበት ብሏል። ዋለልኝ ታምር ተጨማሪውን ይዟል። የተባበሩት መንግስታት የንግድና ልማት ጉባኤ በማደግ ላይ ያሉ ሀገሮችን የ2020 ሪፖርት ይፋ አድርጓል። በሪፖርቱም ላይ በዙም ውይይት ተደርጓል። የማምረት አቅም፣ የፈጠራ ችሎታና የገበያ ትስስር የሀገራቱን እድገት የሚወስኑ ሲሆን የአብዛኞቹ በማደግ ላይ ያሉ ሀገሮች አጠቃላይ እድገትም በኮሮና ቫይረስ፣ በአየር ንብረት ለውጥና በሌሎች ጉዳዮች እየተፈተነ መሆኑን ሪፖርቱ አመላክቷል። በተለይም ወረርሽኙ በማደግ ላይ ያሉትን ሀገሮች ኢኮኖሚያዊ አቅም በማዳከም ስራ አጥነትን እንደሚያስፋፋና ገቢም እንዲቀንስ እንደሚያደርግ ነው ሪፖርቱ ያሳየው። የተባበሩት መንግስታት የንግድና ልማት ጉባኤ አባል ሮልፍ ትሬገር እንደገለጹት ወረርሽኙ በማደግ ላይ ያሉ ሀገሮችን የበለጠ ጎድቷል። It is true, all the countries in the world have been negatively affected by the effects of the pandemic, but the fact is that the LDCs exactly because of the low የኮሮና ቫይረስ ወረርሽኝ በሁሉም ሀገሮች ተጽዕኖ ፈጥሯል። ነገር ግን በማደግ ላይ ያሉ ሀገሮችን የበለጠ ጎድቷል። በእነዚህ ሀገሮች የሚኖረውን ህዝብ ለከፋ ድህነት ሊያጋልጠው ይችላል። በወረርሽኙ ምክንያትም የሀገራቱ የድህነት ምጣኔን ከ32.5 ወደ 35.7 በመቶ ይጨምራል። ሪፖርቱ ዝቅተኛ ኢኮኖሚያዊ እድገት ያላቸው ሀገሮች የንግድ ስርዓታቸውንና የማምረት አቅማቸውን በማሳደግ መዋቅራዊ ለውጥ ማምጣት እንዳለባቸው አመላክቷል። እንደ ባንግላዴሽ፣ ካምቦዲያ፣ ላኦስ፣ ማይናማርና ኔፓል ያሉ የኢሴ ሀገሮች በኢንዱስትሪውና በአገልግሎት ዘርፍ የተሻለ እርምጃ እየወሰዱ ሲሆን፣ በሌላ በኩል በአፍሪካ በሃይቲና በሌሎች በማደግ ላይ ባሉ ሀገሮች በኢኮኖሚው ዘርፍ መዋቅራዊ ለውጥ ማምጣት እንዲችሉ የዲጂታል ለውጥና የኢንዱስትሪ ፖሊሲዎች እንደሚያስፈልጉ ነው የተጠቀሰው። የአፍሪካ ልማት ባንክ ባለሙያው ኮኒያን ሰብቶስም አገራቱ የተፈጥሮ ሀብት ክምችታቸውን በአግባቡ መጠቀም እንዳለባቸው ነው የገለጹት። ናቹራል ካፒታል አካውንቲንግ
አብዛኞቹ የአፍሪካና በማደግ ላይ ያሉ አገሮች የተፈጥሮ ሀብት ክምችታቸውን በአግባቡ ሊጠቀሙበት ይገባል። ይህን ማድረግ ከተቻለ ምርታማነታቸውን ማሳደግ ይቻላል። ማድንን ለምሳሌ ብንመለከት በአግባቡ ለመጠቀም የሚያስችሉ ፖሊሲዎች ያስፈልጉታል። በዘርፉ የሚሳተፈው የሰው ኃይልና የተቋማት አቅም በትኩረት ሊሰራበት ይገባል። በዚህ መሰረት በተለይም አፍሪካውያን ያለንን የተፈጥሮ ሀብት ክምችት በአግባቡ መጠቀም ከቻልን ኢኮኖሚውን ማሳደግ ያስችለናል። የተባበሩት መንግስታት የንግድና ልማት ጉባኤ ይፋ ያደረገው የ2020 በማደግ ላይ ያሉ አገሮች ሪፖርት እንደሚያሳየው ከአንድ ቢሊዮን በላይ ህዝብ የሚኖርባቸው 47 በማደግ ላይ ያሉ አገሮች በዓለም አቀፍ ደረጃ አጠቃላይ እድገታቸው ከ1.3% በታች ነው። በኢትዮጵያ ባለፉት 24 ሰዓታት በተደረገው የኮሮና ቫይረስ የላብራቶሪ ምርመራ ውጤት 595 ሰዎች በኮቪድ-19 ተገኝቶባቸዋል። በትናንትናው ዕለት የተደረገ የ24 ሰዓት ምርመራ ነው ይሄ። የጤና ሚኒስቴር እንዳስታወቀው ውጤቱ በ6522 ሰዎች ላይ በተደረገ የላብራቶሪ ምርመራ የተገኘ ስለመሆኑም ጠቅሷል። አሁን ላይም በኢትዮጵያ በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 111579 ደርሷል። በሀገሪቱ እስከዛሬ ድረስ በአጠቃላይ ለ1,652,517 ሰዎች የኮሮና ቫይረስ የላብራቶሪ ምርመራ ተደርጓል። እዚህ ርዕሰ ጉዳይ ላይ እንቆያለን ተመልካቾቻችን። በኮቪድ-19 አጠቃላይ ሁኔታና አሁን ላይ የተከፈቱ ያሉ ትምህርት ቤቶች ጋር በተገናኘ የተጨማሪ ማብራሪያዎችን ሊያደርሱን ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮቪድ-19 ማስተባበሪያ ማዕከል የበሽታ መከላከልና መቆጣጠሪያ አስተባባሪ የሆኑት አቶ ይሄነው ይርዳው እዚህ ስቱዲዮአችን ተገኝተዋል። እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም። እንግዲህ ቀደም ሲል እንዳልነው ትምህርት ቤቶች ተከፍተዋል፣ ፈተናዎችም እየተሰጡ ነው የሚገኙትና ከዚህ አኳያ ለኮሮና ወረርሽኝ የሚደረገው ጥንቃቄ ምን ሊሆን ይገባል ይላሉ? እሺ፣ አመሰግናለሁ። ያው እንግዲህ እንደሚታወቀው በሀገራችን ላለፉት 9 ወራት ትምህርት ተቋርጦ ነው የነበረው። ይሄን ትምህርት መልሶ ለማስጀመር ሲታሰብ የጤና ሚኒስቴር የትምህርት ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ትምህርት ቤቶች ሲከፈቱ ለተማሪዎቻችን ስጋት በማይሆኑበት መልክ በምን መልኩ መከወን አለበት፣ ምን አይነት የጥንቃቄ እርምጃዎች መወሰድ አለባቸው፣ የጤናው ሴክተር እንደ ጤና ምን መስራት አለበት፣ ትምህርት ሚኒስቴር እንደ ትምህርት ሚኒስቴር ምንድነው መስራት ያለበት የሚለውን የጋራ የሆኑ የመከላከል መፍትሄዎችን ዶክመንቶችን ካዘጋጀን በኋላ አስፈላጊው ቅድመ ዝግጅቶች ተደርገው ነው ትምህርቶች እየተከፈቱ ያሉት። እንግዲህ እንደ ትምህርት እንደ ጤና ሚኒስቴር በርካታ ስራዎችን ላለፉት ጊዜያቶች ስንሰራ ቆይተናል። የአተገባበር መመሪያዎችን ከማውጣት ጀምሮ ትምህርት ቤቶቻችን ምንድን ነው ይሄን ወደ ትምህርት ስንገባ ምን አይነት የቅድመ ጥንቃቄ ስራዎች መሰራት አለባቸው፣ ሚኒመም የሆኑ ወይም ደግሞ ዝቅተኛ የሆኑ የበሽታ መከላከል መንገዶቻችን ምን መሆን አለባቸው ብለን ከሀገራችን ተጨባጭ ሁኔታ አንጻር እነዚህ መሰረታዊ ሁን መከላከል መንገዶች መሟላታቸው ከተረጋገጡ በኋላ ነው ወደ ስራ የገባ ነው። ስለዚህ እነዚህ ትምህርት ቤቶች ሲከፈቱ እንግዲህ የተከፈቱ ትምህርት ቤቶችም መደረግ ያለባቸው መሰረታዊ ጥንቃቄዎች አሉ። የመጀመሪያው ለተማሪዎቻቸው በቂ የሆኑ የእጅ መታጠቢያ ውሃ አቅርቦት መኖር መቻል አለበት። አሁን እንደምናውቀው በየቤታችን ልጆቻችን እናያለን። በቂ የውሃ አቅርቦት መኖር መቻል አለበት አንደኛው የመከላከያ መንገዳችን ስለሆነ፣ ሌላው በየትኛውም ሰዓት ውስጥ ተማሪዎች የአፍና የአፍንጫ መሸፈኛ ጭንብሎች ማድረግ መቻል አለባቸው። ቀደም እንዳልኩሽ ትምህርት ሚኒስቴር ወደዚህ ውሳኔ ሲገባ ለነዚህ ተማሪዎች የማስክ አቅርቦት ለማድረግ ለተወሰኑ ጊዜያቶች የሚያስፈልጉ ማስኮችን አቅርቦ ነው ወደ ስራ እየተገባ ያለው። እነዚህ መሟላት መቻል አለባቸው። የመማሪያ ክፍሎቻቸው በቂ የሆነ ርቀታቸውን ሊያስጠብቅ የሚችል መሆን መቻል አለበት። የተቀመጠ ስታንዳርድ አለ። በአንድ ክፍል ውስጥ ከ20 እስከ 25 ተማሪዎች እንዲቀመጡ፣ ይሄ ማለት በ56 ካሬ ሜትር ውስጥ በሆነ የመማሪያ ክፍል ውስጥ ከ20 እስከ 25 ተማሪዎች እንዲቀመጡ፣ እነዚህ የመማሪያ ክፍሎች ደግሞ በቂ የሆነ የአየር ዝውውር ሊኖራቸው ይገባል። የሚከፈቱ ሰፋ ያሉ መስኮቶች፣ በሮች ያሏቸው እንዲሆኑ ነው የሚፈለገው። መምህራኖቻቸው እነዚህን ያተገባበር መመሪያዎች መከታተል እንዲችሉ መደረግ መቻል አለበት። ይህን ስናደርግ ስልጠናዎችን አዘጋጅተናል። ለሁሉም አገሪቷ ውስጥ ላሉ የዞን ትምህርት መምሪያ ኃላፊዎች፣ የጤና መምሪያ ኃላፊዎችን፣ ባለሙያዎችን በመሰብሰብ በሁሉም ዞኖች እና በሁሉም ክልሎች ስልጠናዎች እንዲሰጥ ተደርጓል። እነዚህ የዞንና የክልል ትምህርትና የጤና ቢሮ ባለሙያዎች እስከ ትምህርት ቤት ድረስ ስልጠናውን ያደርሳሉ ብለን ተስፋ እናደርጋለን። እነዚህ የአተገባበር መመሪያዎቹን፣ የመከላከያ መንገዶችን፣ ስለዚህ በቂ እጅ መታጠቢያ፣ ርቀታቸውን የሚያስጠብቅ የጋራ የሆኑ እንቅስቃሴዎችን ማቆም
አንዱ ከመከላከያ መንገዶቻችን እንዳይኖሩ ከመፈለጉት ለምሳሌ ድሮ ትምርት ከመግባታችን በፊት ይደረገ የነበሩ ምንድነው ተማሪዎች ተሰልፈው በህራዊ መዝሙር ተዘምሮ ሰንደቅ ዓላማ ወጥቶ ወደ የክፍሎቻቸው ይገባሉ። እነዚህ መሰባሰቦች በዚህ ሰዓት አይፈቀዱ። ተማሪዎቹ ቀጥታ ወደ መማሪያ ክፍሎቻቸው ነው መግባት ያለባቸው። የትምርት ቤቱ መግቢያና መውጫ በሮች መለየት መቻል አለባቸው። ተማሪዎች ሲወጡና ሲገቡ መጨናነቆች እንዳይኖሩ የተለያዩ መግቢያና መውጫ በሮች እንዲኖሩ ነው እየተደረገ ያለው። እንደሚታወቀው ፈረቃው ተቀንሷል። የተማሪዎችን ቁጥር ለመቀነስ የጋራ የሆኑ የስፖርት ውድድሮች ትምርት ቤቶች ላይ እንዲኖሩ አይፈልግም ተማሪዎችን ስለሚያሰባስቡ። ስለዚህ በዚህ መልኩ ትምርቱ እንዲጀመር ጥንቃቄዎች እየተደረጉ ወደ መማር ማስተማሩ እንዲሄድ ነው እየተደረገ ያለው። መልካም። በቀጣይ እንግዲህ ትምርት ቤቶች ያለው የኮሮና ሁኔታን ለመከላከል የተነሱ ነጥቦች አሉ እርግጥ ያነሷቸው። ነገር ግን ወላጆች ላይ ሊኖሩ የሚችሉ ስጋቶች ይኖራሉ፣ መምህራን ላይ እንዲሁ ተማሪዎቹ ላይ። እና ከነሱስ ምንድን ነው የሚጠበቀው? በቀጣይ የክትትልና ቁጥጥር ሂደቱ ምን ሊሆን ይገባል ይላሉ? በጣም ጥሩ። ያው እንግዲህ ሁላችሁ የሁሉም ሰው ድርሻ አለ። ይሄን ወረርሽኝ ለመከላከል የወላጆች ሚና አለ። ለተማሪዎቻቸው በቂ የሆኑ የአፍና ያፍንጫ ንጽህናቸው የተጠበቀ የአፍና ያፍንጫ መሸፈኛ ጭንብል አድርገው ልጆቻቸው እንዲሄዱ ማድረግ መቻል አለባቸው። ለልጆቻቸው ስላጠቃቀሙ በቂ ግንዛቤ መስጠት መቻል አለባቸው። ከማድረግም ጋር ተያይዞ ሌላም ችግር እንዳይፈጠር ከአጠቃቀም ጋር ተያይዞ ልጆቻቸውን መምከር፣ ማስተማር፣ አቅርቦቱን ማዘጋጀት ይኖርባቸዋል። ራሳቸውን በደንብ የሚያውቁ ተማሪዎች ደግሞ የእጅ ማጽጃ ከአልኮል የተሰሩ ሳኒታይዘሮችን ቢይዙ ይመከራል። ራሳቸው ሊጠነቀቁ የሚችሉ ምናልባት በጣም ህፃናት ለሆኑ ልጆች ይሄን አድርገው እንዲሄዱ ስናደርግ ሌሎች ጉዳቶች ሊከሰቱ ስለሚችሉ ጥንቃቄ ማድረግ ያስፈልጋል። ለእጅና እጃቸውን ለማጽዳት ብቻ እንዲጠቀሙት፣ ተማሪዎች እንዳይጠጡት፣ ወደ አፍንጫቸው አልኮሉን ወስደው ሌላ ጉዳት እንዳይከተል በደንብ ማስተማር ያስፈልጋል። ከወላጅ መምህራኖችም እነዚህ የመከላከያ መንገዶች በትክክል መተግበራቸውን መከታተል አለባቸው። ተማሪዎቻቸው በመማሪያ ክፍል ውስጥ ሲሆኑ ያፍና ያፍንጫ መሸፈኛቸውን በትክክል ማድረጋቸውን መከታተል መቻል አለባቸው። በጋራ የሚቀባበሏቸው ወይም ደግሞ የሚዋዋሷቸው ነገሮች እንዳይኖሩ መምህራኖቻቸው ክትትል ማድረግ መቻል አለባቸው። ከዚህ በፊት ተማሪ ከተማሪ ደብተር እየተዋዋሰ ሌት ሆኖ ያመለጠው ካለ ከዛ የመጽሐፍ የማንበብ ስራዎች ይሰሩ ነበር። ስለዚህ የጋራ የሆኑ ነገሮች እንዳይኖሩ መምህራኖች ማድረግ ይኖርባቸዋል። የትምህርቱና የጤናው ሴክተርም ይሄ በትክክል ያስቀመጥናቸው የመከላከያ መንገዶች እየተተገበሩ መሆኑን መከታተል ያስፈልጋል። እንደ ጤና ሚኒስቴር እስከ ቀበሌ ድረስ የጤና ኤክስቴንሽን ባለሙያዎች አሉን። በየወ ትምህርት ቤቶቹ ጤና ጣቢያዎች አሉ፣ ሆስፒታሎች አሉ። እነዚህ ባለሙያዎቻችን በየጊዜው ወደ እነዚህ ተቋማት እየሄዱ ያለውን የበሽታ መከላከል አተገባበሩ በትክክል እየተገበረ መሆኑን ክትትል ያደርጋሉ። እነዚህም መነሻ በማድረግ ደግሞ የሚገኙ ክፍተቶች ላይ የማስተካከያ እርምጃዎችን እየወሰድን ነው እየሄድን ያለ ነው። ስለዚህ ጀምረናል። ክልሎቻችንም ወረዳ እስከ ዞን ድረስ ያሉ የጤናው ሴክተር መዋቅር ላይ ያሉ ባለሙያዎች ክትትል እያደረጉ ነው። የጋራ የሆነም ስራም ሰርተናል። የተወሰኑ ክልሎች ላይ ትምህርት ሚኒስቴርና ጤና ሚኒስቴር የመጡ መረጃዎች አሉ። በዛ መሰረት የማስተካከያ እርምጃዎች እየተወሰዱ ነው። መልካም። አቶ ሄኔ ወርዳው እጅግ አድርገን እናመሰግናለን ለሙያ አስተያየቶ። እኔም አመሰግናለሁ። ተመልካቾቻችን፣ አሁንም የኢቲቪ አራት ማዕዘን ዜና ወጃችን ወደ እናንተ መድረሱ እንደቀጠለ ነው። ከዚህ ጉዳይ ሳንወጣ በደቡብ ክልል በሚገኙ ትምህርት ቤቶች ኮሮናን በመከላከል በኩል ያለውን መዘናጋት ለማስቀረት የዘርፉ አመራሮች የሚጠበቅባቸውን መወጣት እንዳለባቸው ተጠቆመ። የክልሉ ትምህርት ቢሮ የመማር ማስተማር ስራ ላይ በተደረገው የድጋፍና ክትትል ግብረ መልስ የ10 ዓመቱ የዘርፍ መሪ ቅድ ዙሪያ በሀላባ ከተማ ምክክር መድረክ አካሂዷል። የኢትዮጵያ ዜና አገልግሎትን ዘገባ ሙሉ ግርማ እያቀርበዋል። የደቡብ ክልል ትምህርት ቢሮ በአካባቢው እየተካሄደ ባለው የመማር ማስተማር ስራ ላይ በተደረገው የድጋፍና ክትትል ግብረ መልስ እንዲሁም የ10 ዓመቱን የዘርፍ መሪ ቅድ ዙሪያ በሀላባ ከተማ የምክክር መድረክ አካሂደዋል። የቢሮ ኃላፊ አቶ ማሄ ቦዳ በመድረኩ እንደገለጹት በክልሉ የመማር ማስተማር ሂደቱን ዳግም ለማስጀመርና ኮሮናን መከላከልን መሰረት ባደረገ መልኩ ለማስቀጠል የቅድመ ስራ ዝግጅት ስራም ተከናውኗል ብለዋል። በዚህም ከ12000 በላይ አዳዲስ የመማሪያ ክፍሎች በህብረተሰቡ ትብብር መገንባታቸውን አስረድተዋል። ትምህርት ሚኒስቴር ያስቀመጠው መመዘኛ ማሟላታቸውንና በየአካባቢው በተዋቀሩ ግብረ ኃይሎች የተረጋገጡ ትምህርት ቤቶች ማስተማር መጀመራቸውን ጠቁመው ማስተማር ከጀመሩ ትምህርት ቤቶች ውስጥ 170 የሚሆኑት ያሉበት ሁኔታ መገምገሙን ገልጸዋል። በግምገማውም በትምህርት ቤቶች ውስጥ ያለው ኮሮናን የመከላከል ስራ መዘናጋት እየተስተዋለበት እንደሆነ የቢሮው ኃላፊ አመልክተዋል። ማስክ ቀርቦ፣ ውሃ ቀርቦ፣ ሁሉም ነገር ተዘጋጅቶ ማስኩን በትክክል ክፍል ውስጥ ያለመጠቀም ግቢ ውስጥ ያለመጠቀም ክፍተት አለ።
ልጆቻችን ተማሪዎቻችን ውጪ ከትምህርት ቤት ማበረሰው ውጪ በወላጆች አከባቢ ከተማው ውስጥ ገጠር ላይ ገበያው ውስጥ በቤተክርስቲያን ውስጥ ሰዎች ማስክ ስለማያረጉ እኛ ለምንድን ነው ትምህርት ቤት ሄደን እናረጋው ይሄን ሬዚስታንስ ይሄ አንዱ ተግዳሮት ነው። ይሄን መዘናጋት ለማስቀረት የትምህርት አመራሩ ሁኔታውን በቅርበት እንዲከታተልና እንዲደግፍ ግንዛቤ ለማሳደግ መስራት እንዳለበት ጠቁመው ለዚህም አቅጣጫ መሰጠቱን ተናግረዋል። የትምህርት አመራሩ በክልልም በዞንም በወረዳ ያለው ወርዶ ትምህርት ቤት ላይ ያለው እንደዚህም ምራን ሱፐርቫይዘሮችና መምህራን መደገፍ አለበት። ለክልል አራተኛ ዙር ድጋፍ ነው ክልሉ ትምህርት ቢሮ ባለሙያዎችና አመራር ያደረጉት። ተታፊዎች መካከል የጉራጌ ዞን ትምህርት መምሪያ ኃላፊ አቶ ተሾመ ንዳ በበኩላቸው በቅድመ ዝግጅት ወቅት ከመንግስት የተጠበቀው ጭንብል በወቅቱ ባለመድረሱ ከወላጆች ጋር በመነጋገር እንዲሟላ መደረጉን ገልጸዋል። በአመለካከትም ደረጃ ከግንዛቤ ማንጻር ሚነሱቹ የውጭውን የማየት ነገሮች አሉና ይሄን ያው በቀጣይም ከጤና ተቋም ጋር በቅንጅት በማድረግ ሌሎችንም ተቋማቶች ያው ባንድ ተቋም ወይም ባንድ ሴክተር ብቻ የሚተው ተግባር ስላልሆነ ውጭውም ላይ ህብረተሰቡ እንዲጠቀም የማድረጉ ላይ ግንዛቤ የመፍጠሩ ስራ ልክ ኮቪድ እንደተከሰተ የነበረው ሙቀት እንዲመጣ የማድረግ ጉዳይ ላይ በጋራ መስራት ያስፈልጋል። የጋሞ ዞን ትምህርት መምሪያ ኃላፊ አቶ መንግስቱ ግርማ በትምህርት ቤት ውስጥ የሚታየው መዘናጋት ጭንብል ያለመጠቀም ብቻ ሳይሆን ውሃና ሌሎች የንጽህና መጠበቂያ ግብዓት ተከታትሎ ያለማሟላት ችግር እንደሚስተዋልም ተናግረዋል። ሳኒታይዘር ወይም ውሃ በየኮሪደሩ በየህንጻው የማስቀመጡ ነገር ቢኖርም ግን ተከታትሎ እሱን ውሃው ሲጎል ቶሎ መጨመር እዛ ላይ ትረንድ ማድረግ ኤክስፒሪየንስ ማድረግ ልምድ ማድረግ ጥሩ ቢሆንም ጉድለቶች አሉ። እሱ ብቻ ሳይሆን ጭንብል የማያድርጉ ወይም የማይጠቀሙ ተማሪዎች ይኖራሉ። ኪሳቸው ውስጥ የሚያዝ ነገር አልፎ አልፎ ይታያል። አርፍዶ መምጣት አንዳንድ ነገሮች ትንሽ እዛ አንድ ቦታ ላይ የመሰባሰቡ ሁኔታ በውጭም ሰዓት አርፍዶ ሲመጡ ዝም ብሎ አይገቡም። በዚህ አይነት ሁኔታ እርስ በራስ የመሰባሰቡ ሁኔታ እንደ አንዳንድ መዋቅሮች ላይ አልፎ አልፎ ይታያል። ስለዚህ እሱን ሰብሰብ አድርገን ግብረ ኃይሉ ስላለ ትንሽ ግብረ መልስ እየሰጠን በማስተካከል ላይ እንገኛለን። በመከከር መድረኩ የክልል የዞኖችና ልዩ ወረዳዎች ትምህርት ጽፈት ቤት ኃላፊዎችና ሌሎችን ባለድርሻ አካላት ተሳትፈዋል። ዜናችን ቀጥሏል። በኢትዮጵያ የመጀመሪያ ቨርቹዋል ላይብረሪ አውደሪ ለሁለተኛ ጊዜ የተካሄደ ነው። የመረጃ.com የስራ ድል ፈጠራ ኮሚሽንና በማስተር ካርድ ፋውንዴሽን በሚያገኘው ድጋፍ አዲስ ተመራቂ ተማሪዎችን ከቀጣሪ ድርጅቶች ጋር ያገናኘ መሆኑ ተገልጿል። ቨርቹዋል የስራ አውደሪ ከ4000 በላይ አዲስ ተመራቂ የስራ ፈጣሪዎች እና የዩኒቨርሲቲዎች የሚሳተፉበት የተለያዩ የስራ ድል ማግኛ መንገድ እንደሆነም ነው የተጠቆመው። በነሐሴ ወር በተካሄደ የመጀመሪያ ቨርቹዋል አውደሪ ከ1000 በላይ አዲስ ተማሪዎችንና 80 በላይ ቀጣሪ ድርጅቶችን አገናኝቷል። የመንግስትና በግል ድርጅቶች በቅንጅት ስራ ድል ለመፍጠር በሚሰሩ ስራዎች ውጤት ማምጣት እንደሚቻልም የስራ ድል ፈጠራ ኮሚሽን ኮሚኒኬሽን አቶ ተወዳጅ እሸቱ አስታውቀዋል። ከውጭ የመረጃ ምንጭ ወዳገኘነው መረጃ